بسم الله، السلام عليكم ورحمة الله. تكبراችሁ ወንድምቶች እንደዚሁም ተማሪዎች ይሻላል። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያው በእንትናችን መሰረት የአራተኛ የሪቪዥን አራተኛ ትምህርታችን ነው የምናየው። እንግዲህ ሙራጃ ወይም ደግሞ ሪቪዥን ያልነው ዛሬ መጨረሻ ነው ብለን የምችለው፣ ምክንያቱም ብዙ ነገር እንትን ለማለት ያስታውሳል ብለን ያስታውሱ ተስፋ እናደርጋለን። ሶ ዛሬ የምናየው ነገር ብዙም ባይሆንም ስለ ቻፕተር ምዕራፍ ሶስት ላይ ቤዚክስ ኦፍ ጎግል ፊውቸር፣ የጎግል ፊውቸር ዋና ዋና ነገራቶች ምንድን ናቸው የሚሉትን ነገር ከሞላ ጎደል ለማየት ሞክር ነበር። ያ ምንድን ነው? ያው ጂሜል አይተናል። ኢሜይል አንድ የጎግል ፊውቸር ነው። ጎግል ድራይቭ፣ ጎግል ክላስ፣ እነዚህ ነገራቶች በጎግል ውስጥ ልናገኛቸው የምንችላቸው ነገራቶች ነው ብለን በሰፊው ተምረን ያለፍ ነው እና በዚህ ምዕራፍ ላይ በምዕራፍ ሶስት ላይ በሰፊው ያተት ነው ተግባራዊ ስራም ሰርተን ያለፍንበት ነገር እነዚህን ነው ዋና ዋናዎቹ ማለት ነው። በተለይ ኢሜይልን ኦልሬዲ ታይቷል። ጎግል ኮንታክት ከእንደገና ጎግል ድራይቭ ጎግል ሽት ላይ ጎግል ዶክስ ላይ መስራት እና የመሳሰሉ ነገራቶችን እንዴት መስራት እንችላለን። እንደዚሁም ደግሞ ጎግል ክላስ የሚባል አለ። ጎግል ክላስ ላይ እንዴት መጠቀም እንችላለን የሚሉት ነካ ነካ አድርገን ኢንትሮዳክሽን ብቻ ማለት ነው። እንደዚሁም ዩቲዩብ እንዴት ነው የጎግል አንድ ፊውቸር ነው እና እዛ ጋር ላይ የተወሰኑ ቪዲዮዎች ካሉኝ አፕሎድ ማድረግ ብፈልግ እንዴት ነው ማድረግ የምችለው የሚለው ነገርን በሙሉ እዛ ላይ በዝርዝር ታይቷል። ዛሬ ላይ አሁን እኛ ከዚህ ውስጥ በጣም የሰራንበት ምንድን ነው? ጎግል ድራይቭ ጎግል ክላስ ላይ እንዴት መጠቀም ይቻላል? አንድ ተማሪ ወይም ደግሞ አንድ አስተማሪ በጎግል ክላስ ትምህርቶቹ እንዴት ኦርጋናይዝ ማድረግ ይችላል የሚለው ነገር በሰፊው ያጠናል። እንደዚሁም ተማሪዎች እኛ እንደ ተማሪ ጎግል ክላስ ላይ በጎግል ክላስ ትምህርት ተከታተሉ ብንባል እንዴት አድርገን ማግኘት እንችላለን የሚሉት ነገራቶች በሰፊው አይተን ሰርተንበት ነው ያለ። ስለዚህ አሁን ላይ ይህንን እያንዳንዱን በዚች ደቂቃ ውስጥ ኤክስፕሌን አድርጎ ማብራራት ትንሽ ጊዜ እንትን ልልብን ይችላል። ስለዚህ ያው አብዛኞቻችን በተለይ አዲስ ተማሪዎች ይህን ነገር በደንብ ሪቫይዝ እንድታደርጉት ከዚሁ እመክራለሁኝ። ሌላው ጎግል ድራይቭ ወሳኝ የሆኑ ፋይሎቻችንን እንዴት አድርገን ማስቀመጥ እንደምንችል፣ ምን እንዴት አድርገን ማስቀመጥ እንችላለን የሚለውን ነገርም አይተን ነው ያለፍ ነው። ወሳኝ ፋይሎች ያልነው ለምንድን ነው? ጉግል ድራይቭ በነፃ ማስቀመጫ ፋይል የሚሰጠን ምንድን ነው? እስከ 15 ጂቢ ነው። 15 ጂቢ ድረስ ባይዘው ኢትስ ቢግ፣ ሰፊ ነው። ግን ሰፊ ነው ተብሎ ቪዲዮውንም ፎቶውንም ወርዱንም ኤክሴሉንም እንትን ካልንበት፣ በተለይ ቪዲዮ ታውቃላችሁ በጣም ሳይዙ እንትን ያለንና ቶሎ ይሞላብናል። ስለዚህ ወሳኝ ፋይሎቻችንን ጉግል ድራይቭ ላይ እንዴት ማስቀመጥ እንችላለን እሱን በሰፊው ያየንበት ሴሽን ነው። ሶ አሁንም ይህንንም እንትንም እንዴት አድርገን እዛ ጋር ማስቀመጥ እንችላለን፣ እስከ 15 ጂቢ ፋይሎቻችን ማስቀመጥ እንችላለን፣ እንደፈለግን ፎቶን ቪዲዮዎችን አፕሎድ ማድረግ እንችላለን። ከ15 ጂቢ በኋላ ግን ድራይቫችን እኛ ይሞላል፣ ወደ ሌላ እንትን ማድረግ ይጠበቅብናል ነው። ሶ እንዴት አድርገን አፕሎድ ማድረግ እንችላለን? በዚህኛው በትምህርት 18 ላይ ታይቷል። ከስልካችንም ቢሆን ማለት ነው፣ ከስልካችንም ላይ እንዴት አድርገን አፕሎድ ማድረግ እንችላለን፣ እንዴት አስገን ነው አካውንት ስክሬት ማድረግ የምንችለው የሚለውን ነገር በሰፊው የተብራራ ነገር ነው እና አሁንም እዛ ጋር ያው ሃይላይት ማድረገው ወደዛ እንትን እንድትሉ ነው። ሌላው ጎግል ዶክስ ወይም ደግሞ ድራይቭ ዶክስ ይባላል። ድራይቭ ወይም ጎግል ዶክስ፣ ይህ ማለት ምንድን ነው? ወርድ ልክ እንደ ማይክሮሶፍት ወርድ እንደምንለው ሁሉ ኦንላይን ጉግል ላይ አንድ ፓርት አለው፣ አንድ ሰርቪስ አለው ጉግል። ያ የሚሰጠን ምንድን ነው? ማይክሮሶፍት ወይ ወርድ ኮምፒውተራችን ላይ ባይኖረን እንኳን ቀጥታ ጉግል ዶክስ ላይ ገብተን ልክ ወርድ ላይ የምንሰራቸውን ስራዎች በሙሉ እዛ ጋር እንድንጽፍ ያደርግልናል፣ እድሉ ይሰጠናል ማለት ነው።
ኦኬ፣ ለምሳሌ እነዚህ ፋይሎች ጉግል ዶክስ ላይ የተቀመጡ ፋይሎች ናቸው። ዋንስ ካስቀመጠን በኋላ ስንፈልግ ኦንላይን አብረን መስራት እንደምንችል፣ ሼር መደራረግ እንደምንችል ግልጽ ነው። ኤዲትም ካስፈለገ ኦንላይን ላይ ኤዲት መደራረግ እንደምንችል ሁሉ በሰፊው ለመታየት ለማየት ሞክረናል። ሌላው ጉግል ኮንታክት አንድ አይተናል። ጉግል ኮንታክት እዚህ ጋር ያየነው ነገር ምንድነው? ኮንታክቶቻችንን ስልክ ቁጥር ሊሆን ይችላል፣ ኢሜይል ዲቴል ያስቀመጥናቸውን የለም፣ እነሱን ሜን ስቶሬጃችን ጉግል አካውንታችን እናደርጋለን። ከዛ በኋላ ስልክ ቀየርን አልቀየርን፣ ስልክ የጠፋ አልጠፋ ስለ ኮንታክቶቻችን የምንጨነቅበት ነው አይኖርም ማለት ነው። ምክንያቱም ስልክ ልንቀየር እንችላለን፣ ሊበላሽ ይችላል። ሶ ስልካችን ከኛ ጋር የለም ማለት ኮንታክቶቻችንን አጣን ማለት መሆን የለበት። ለምን አስ ፋር አስ ዊ አር ዩዚንግ አት ሊስት ዋን ኢሜል አድሬስ ዋን ጂሜል አድሬስ ዊ ሃቭ ቱ ሴቭ አወር ኮንታክትስ ኦን አወር ጂሜል ኮንታክት ሰርቪስ። ኮንታክት ሰርቪስ የሚል ፓርት አለው፣ እዛ ላይ ማስቀመጥ እንችላለን። ከዛ በኋላ የትም ሆነ የትም አካውንታችንን በቀላሉ ኮንታክቶቻችንን በቀላሉ ማግኘት እንችላለን የሚሉ ፊቸሮች ናቸው። እንግዲህ ጠቅለል ባለመንገድ እነዚህና መሰል ፊቸሮችን በምዕራፍ ሶስት ላይ ለማየት ሞክረን ነበር። አሁን ላይ እድሉን በተለይ አዲስም ተማሪ ናቸው፣ በተለይ ለነባር ተማሪዎች ነው እድሉ የምሰጠው። ያ ምንድን ነው? በዚህ ፊቸርስ ኦፍ ጉግል ጉግል ድራይቭ ሊሆን ይችላል፣ ጉግል ሺት ሊሆን ይችላል፣ ጉግል ኮንታክት ሆነ ጉግል ድራይቭ ወይም ደግሞ ጉግል ክላስ ላይ እዛ ጋር ስትጠቀሙ ያጋጠማችሁ ችግር ካለ ድራማን ይሄ ነገር ቢታይልን ይሄ ነገር ሪቫይዝ ታደርግልን የምትሉት ካለ ያን ሪቫይዝ ለማድረግ ዝግጁ ነኝ። ያለበለዚያ ወደሚቀጥለው ምዕራፍ ለማለፍ ራስን አዘጋጅቼ የተቀመጥኩትኝ። ሶ ኢፍ ዩ ሃቭ ኤኒ ኩዌስችን ጥያቄዎች ካሉ በዚህ ዙሪያ ላይ እድሉን ተጠቀሙ። ዩ አር ዌልካም። ጥያቄ ካለ ቴክስት ላይ መጻፍ ይቻላል፣ በእጅ ማውጣትም ይቻላል። ኦኬ፣ ኢብራሂም ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ። ይሄ ጉግል ኮንታክት ላይ ከሞባይል ላይ ያለውን ቁጥር በሙሉ ወደዛ ላይ በማደርግበት ሰዓት ሞባይል ላይ የምጠቀምባት የነበረችውን ቁጥሮች ወደዛ ላይ ሀውዬ ጨርሼ ነበር ማለት ነው። ለምሳሌ እንደ ኢሞ እንደ ዋትሳፕ የመሳሰሉትን ነገር ስጠቀም በሁለት ስም እያመጣ አስቸገረኝ። ሙሉ ለሙሉ እዛ ላይ ከሀወልኩት ወደዛ ትራንስፈር ካረኩት በኋላ ከሞባይል ላይ ማጥፋት አለብኝ ወይንስ ምንድን ነው? እሺ እሺ፣ እቺ አንድ ፊቸር ዱፕሊኬት ኮንታክት ይለዋል እና ራሱ ጉግል አላስተማርኩም። ይሄንን ዱፕሊኬት ኮንታክት በሚሆንበት ሰዓት እንዴት አድርገን ማኔጅ ማድረግ እንዳለብን እንደው ራሱ ኦፕሽን አለው። ዱፕሊኬት የሆኑ ኮንታክቶችን ማለት ደብል የሆኑ ማለት ነው። ከዛም ከዚህ ምልና ይሄን ያክል ዱፕሊኬት አሉ፣ እነሱን ፊክስ አድርጋቸው ወይም መርጅ አድርጋቸው የሚል ኦፕሽን አለ። እስኪ ሌላ እንትን ካለ እዚሁ ጋር አሳያለሁ። ሌላ ጥያቄ አለ? እሺ የኢብራሂም ጥያቄ ጠየቀው። አሁን ምንድነው ኮንታክት ላይ ስንጠቀም ኢምፖርት ካደረግን በኋላ ወደ ስልካችን ላይ ወደ አካውንታችን ላይ ምን ያጋጥማል? ደብል ደብል አድርጎ ያመጣቸዋል ነው። ስለዚህ በስልካችን ላይ አፖን አወርደናት ከሆነ ኮንታክት ስምትሏን አፖን እናወርዳትና ወይንም ደግሞ ቀጥታ በላፕቶፕ ላይ ከፍተን ወይም በስልካችን ዌብ ቤዝድ ከፍተን ከሆነ በዚህ ጋራ ያመጣልናል። ለምሳሌ ይታያል፣ እዚህ ጋር እኔ ስክሪን ይታያል፣ ሼርድ ነው።
contacts ይለኛ እዚ contacts frequently contacted merge fix ይታያል በስተግራ እነዚህና duplicate contacts ብሎ ያመጣልናል ስለዚህ ለምሳሌ እዚህ ጋር ገባለሁ merge duplicates ይታያል እዚህ ጋር merge one person with duplicate listing ማለት አንድ ኮንታክት ላይ ዱፕሊኬት ይሆናል እና እሱ እንዴት እንደምታደርገው merge ታደርገዋል ይያል ለምሳሌ እዚህ ጋር ኦመር አሊ ኢሜል አለ እዚህ ጋር ኦመር አሊ እዚህ ጋር ኦመር አሊ ይያል እርግጠኛ ከሆንኩኝ ምን አደርገዋለሁኝ merge አደርገዋለሁ አንዳንድ ጊዜ ስሙን ብቻ ለምሳሌ እዚህ ጋር ስሙ ኦመር አሊ ነው ግን ከስረ መጋበት ሰዓት ቁጥሩ ይሄኛው ኢሜል ሌላ ነው ይሄኛው ኢሜል ሌላ ነው ስለዚህ እርግጠኛ ከሆንኩኝ ምን አረጋለሁኝ merge ልዋለሁ so band ያደርገዋል አንድ ያደርገዋል እርግጠኛ አይደለሁም የትኛውን አጠፋዋል የትኛውን አይጠፋውም እሱን ካልሞከርኩ በስተቀር ይሄን ማለቱ ይከብደኛል ለማንኛውም ግን እንደዚህ አድርገን ማኔጅ ማድረግ እንቻል duplicate የሆኑትን ማለት ነው so ምናገኘው ነገር ምንድነው ምናገኘው የት ነው ምናገኘው google አካውንታችን ላይ እንደዚህ እንገባለን ኦኬ የአካውንት እዚህ ከፈታል ይሄ then ከከፈትኩኝ በኋላ ይሄኛው አይደለም ይሄኛው አካውንት ነው ከከፈትኩ በኋላ እዚህ ጋር መጣለሁ ኮንታክት እቺን ማለት ነው ይሄን መርጣለሁ ከዛ በስተግራ እዚህ ጋር ኮንታክት ሲለኛል then frequently contacted አብዛኛው ጊዜ ኮንታክት ያደርኳቸው ነው merge and fix የሆነ ኢሹዎች የሚያስባቸው አሉ እነሱን ሰባት እዚህ ጋር አለ duplicate ይለኛል duplicate ሆኖ አንድ አለህ ነው የሚለኝ ስለዚህ ይሄንን dismiss ካልኩት ይተዋል እንዳለ አስቀምጣዋል አይ ይሄኛውና ይሄኛው ሁሉም ነገር አንድ ነው ወለዚህ አስቦት ነው ካልን merge ልዋለሁ ማለት ነው merge ልዋለሁ ስለዚህ እንዳስቀምጣው ስለዚህ merge ስለዋሁን እስኪ ምን ልል እንደምችል እንየው merge ስለው ኡመር አሊ አለና አንድ ኢሜል አድሬስ ሁለት ኢሜል አድሬስ ከዚህ ጋር አንድ ስልክ አስቀምጠኝ ሞባይል ስለ ሁለት ስልኮች ነበር የነበሩት አንደኛውን አጥፍቶታል ማለት ነው ግልጽ ነው ስለዚህ በዚህ አይነት ምን ማድረግ እንቻለን ፊክስ ማድረግ እንቻለን ማለት ነው merge duplicate የሆኑ ኮንታክቶች እሺ ሌላ ጥያቄ ካለ ኢብራሂም ተመልሶ አድርገኛል አዎ ተማልቶልኛ እሺ ኢንሻአላህ ደሞን ሞክረዋለን በሱ ደሞ ሻው አይ ተፈቅደ ሌላ እርግጠኛ ነኝ መቼም ቸኮልክ ወደፊት ፈጠንክ እንደማይባል ማለት ነው ከፍም ይግድ ግሩፕ ውስጥ ተለቋል እንሚጠይቅ የለም ሌላ ጥያቄ ስለሌለኝ ነው ጀኔ አነሳሁት እንድጋሚ ነው እንዴ እሺ እንድላይ ፈለከለ እንግዲህ ያለ ታይ ልጠይቅ አዎ ታይ ኦኬ ጉግል ድራይቭ ላይ ነው አሁን ደሞ መጠየቀ ፋይሎችን ፎቶዎችን ቪዲዮ ሰርቲፊኬት ምናምን ያስቀምጣል እዛ ጋር እንደገና ኢሜሉን ማረጋገጥ ግድ ይላል ያንን ኢሜሉን ከማረገ በፊት እኔ እዛ ላይ ያስቀምጥኳቸውን ሼር ለማድረግ በ ኤፍ ምንድነው እንትን ወደ ዶክመንት መቀየረው ማለት ነው መፈልጋቸው እነዚህ ሰርቲፊኬቶችም ሆነ የምስክር ወረቀቶች ማድረግ በኋላ PDF ለማድረግ ሰሞክረው ይሽከረከረና ይጠፋል ተመልሶ PDF ካልሆነ ደግሞ መላክም ማውረድም አልችልም አይደል እንዴ ኦኬ በነገራችን ላይ ፋይሎቹን ድራይቭ ላይ ለማስቀመጥ የግድ PDF መሆን ግድ አይደለም እንደፈለክ ማስቀመጥ ይችላል ችግር ወርድም ይሆን ኤክሴልም ይሆን ኢሜጅም ይሁን ቪዲዮ እንደፈለከ ማስቀመጥ ይችላል ያንተ ፍላጎት ነው PDF ይሄ ሰርቲፊኬት ነው PDF ይሁን ወይ ደግሞ ይሄኛ ወርድ ነው
እንደ ወርድ ይቀመጥልኝ ሚሊዮን ያንተ ፍላጎት ነው። ከወሰንክ በኋላ እንደፈለ የፈለገው ፋይል ይሁን እንደፈለክ ማስቀመጥ ትችላለህ። እኔ ላይ እኔ ጋር ማነው ድራይቭ ላይ ሴፍ ካረኩት በኋላ ለምሳሌ ኢሜይል አስገባና መላክ ፈልጋለሁ ያንን ነገር። ኦኬ። ኢሜይል አድርገው ለመላክ ስፈልግ የኢሜይሉን የሚሞሉትን ከሞላ በኋላ የፎቶ ምርጫ ይሰጠኛል ማለት ነው። መላክ የምፈልገውን እንትን ዶክመንት ማለት ነው። እዛ ጋር ስደርስ ነው መሄድ ያልቻለው። ኦኬ። ስለዚህ ችግሩ ፋይሉ ጋር ሰው አላላክ ላይ ነው ማለት ነው። ኦልሬዲ ፋይል አስቀምጧል አይደል? ፋይሉ ተቀምጧል፣ ግን ችግር ያለው አላላክ ላይ ነው። ስለዚህ ስትልክ በኢሜይል ነው የላከው ወይስ ሊንክ ነው ሼር ያደረከው? ይሄን ግልጽ አድርግልኝ። በኢሜይል ነው ያው የኢሜይሉን ህግጋቶችን ሰላምታውን አጣታውና ዋናው ስም ነገር ማለት ነው። ከዛ በኋላ የምትፈልገውን ዶክመንት አስገባ ሲለኝ ያንን ስመርጥ ነው እዛ ጋር እምቢ የሚለኝ። እሺ፣ አንድ አንድ እንሰው ነው በፈቃ አንድ ላይ ዝባ ነው። ለምሳሌ እንቀይርና ድራይቫችን ነው ኮንታክቴን እርግጠኛ መሆን አለ። ከዚህ ኮንታክት ነው ፋይል ያለኝ እዚህኛው ኢሜል አድሬስ ላይ ነው። ተማም። ከዛ ጎግል ድራይቭ ገባዋለን። ጎግል ድራይቭ ላይ ገባውን እዚህ ጋር ፋይል ያለኝ የት ነው? ለምሳሌ እዚህ ጋር አንድ ፋይል አለኝ። ይሄኛውን ለመላክ ፈለኩኝ። ግልጽ ነው። አንተ ግን የላከው ከዚህ ሳይሆን ከኢሜል ነው አይደል ኢብራሂም? ቀጥታ ከድራይቭ ሳይሆን በኢሜል ውስጥ ገብተው ድራይቭ ያለው ፋይል የላከው። አዎ አዎ። ስለዚህ መጀመሪያ ኢሜል ውስጥ ገባለው ማለት ነው። ጂሜል so compose new email እሺ፣ ለምሳሌ ራስ ለላክ ኢብራሂም ይሄኛው አንተ ኢሜል እሺ። subject test አይደለም እሱ አይደለም አብድራማ እ እ EH 206 የሚለው ነኝ እሺ። ይሄ ነው እሺ ቴስት። አሁን እዚህ ጋር ዲር ኢብራሂም የሰላምታው ነው አይደል? የኢሜል ፎርሙላ ያስቀምጥ ነው ማለት ነው። ከዛ በኋላ አታችመንት ነው እዚህ ጋር የመጣው። አዎ ይታያል አይደል? አታችመንት መጣ። አዎ ከዛ ከየት ነው ያስ ከድራይቭ ላይ ነው የመጣው አታችመንት ለማድረግ የፈለከው? አዎ ስለዚህ ከዚህ ጋር ስትመጣ እቺኛዋ ናት። እቺኛዋ ከጉግል ድራይቭ ኢንሰርት ፋይል ዩዚንግ ድራይቭ እቺኛዋ ናት። ከድራይቭ የሚያስከትተው እነዚህ አታችመንት ናቸው። ይሄኛው ሊንክ ነው። እቺኛዋ አይከን ነች። እቺኛዋ አይከን ከድራይቭ ላይ ያለን ፋይል ኢንሰርት ፋይል ዩዚንግ ድራይቭ ላይ ይሄን ያመጣልሃል። ስለዚህ አብዱ ፒሲ ይሄን መረጥን። ለምሳሌ ይሄኛውን ፋይል ከሆነ መረጥኩት መላክ የፈለኩት እኔ ኦኬ፣ ከብዙ ፋይሎች ይሄን ፋይል ከሆነ ሴሌክት አድርጓለሁ ፋይሉን then insert እቺኛዋ ማለት insert በቃ ፋይሉ ገባ ይሆንና then ከዚህ በኋላ ሴንድ ማድረግ። ድንገት ግን እዚህ ጋር insert ስትለው ካላስገባ maybe የኮኔክሽን ስፒድ ችግር እንዳይሆን እና አንዳንድ ከኮኔክሽን ጋር የተያያዘ ነገር እንዳይሆን እንጂ ኢንሰርት ስትለው ቀጥታ ነው የሚልከው። ለምሳሌ ሌላን ፋይል እቺኛዋን ኢንሰርት ልበል ከድራይቭ ኦኬ። ልምጣና ምን ፋይል አለ ቤዚክስ ይሄኛው መረጥኩት አይደል? ከዛ በኋላ ኢንሰርት ገባ። ከዛ ሴንድ ብሎ አሁን ቀጥታ ነው የሚመጣው። እሺ ሴንድ ቴስት ሰም ፋይልስ ፋይል ያው ሴንድ አሁን ሴንድ ስለው ይሄን ያመጣልኛል። ይሄ ምንድነው? የሆነ ሰዓት ላይ ተመረን ነበር ይሄንን ፋይል እኔ እሺ እምልክልህን ከድራይቭ ላይ ያለው ፋይል
በምን አይነት ሁኔታ ነው አንተ እንድታይ የምፈቅድለት? ወይም ደግሞ ለምንልክለት ሰው በምን አይነት ቪወር ነው ኮሜንተር ወይስ ኤዲተር? ይሄ ሁለት አታችመንቶችን የምልክለት ሰውዬ ወይም ደግሞ በዚህ ኬስ ኢብራሂም 206 አት ጂሜል ዶት ኮም ፋይሉን ማየት ብቻ ነው ቪወር ወይስ ኮሜንተር ሀሳብ እንዲሰጥ ብቻ ነው ወይስ ደግሞ ኤዲት እንዲያደርግ? ልክ እንደኛ እንደ ፋይሉ ባለቤት እንደ ኦነሩ ኤዲት ማድረግ ይችላል ወይስ አይችልም የሚለው ነገር እዚህ ጋር እንመርጣለን። ይሄንን በሰፊው አይተናል። ስለዚህ እንደምንፈልገው እናደርግና እንድካለን ማለት ነው። ሴንድ እንለዋለን። ኦኬ ከዛ አለቀ። ሴንድ ስንለው ፋይሉ ይሄድልናል። ግን እዚህ ጋር ጥንቃቄ ማድረግ ያለብን በጣም ረጅም ፋይል ከሆነ ለነገው ድራይቭ ነው ችግር የለም ይሄዳል። ከድራይቭ ያለ ስለሆነ ድራይቭ ላይ የተቀመጠ ፋይል በዚህ መንገድ ልንልክ እንቻለን። ሶ እስኪ በዚህ መንገድ ሞክራትና ካልሰራ አቴኒ ታይም ላይ መጠየቅ ይቻላል። አይ ሆፕ ግልጽ ነው። ኦኬ شكرا جزاك الله خير الله يحييك ኦኬ ለዚህ ያቄ መቼም የጠየቀ ያለ አይመስለኝ በደንብ ትባላለህ ነው። ኦኬ ጥያቄ ያለው አለ የለም አይደል? እንቀጥል ወደፊት። ሉላ ሀቢብ እሺ ሉላ በዚህ በኢብራሂም ጥያቄ ዙሪያ ላይ ነው ጥያቄ ስለቀረብኝ ነው። አሁን ሶስት ኦፕሽኖች አሉ ማየት ወይ ኮመንት ማድረግ እና እንደዚህ ሶስት እንትኖች አሁን አንዳንድ ኢሜል ሲደረግልን ድኖት ሪፕላይ የሚል አለ። እንደዚህ ስላደረጉልን በቃ ለማየት ብቻ ስላደረጉልን ነው እንደዛ ማድረግ ማንችለው? ይሄን ለማወቅ ፈልጌ ነው። ኤዲት ማድረግ ይቻላል? አንዳንድ ኢሜል ከመስሪያ ቤት ከአንዳንድ ቦታ ኢሜል ሲያደርጉልን ድኖት ሪፕላይ አትመልሱልን ይላሉ እና ከዚህ ስለተጠቀሙ ነው እንደዛ መመለስ ማንችለው የማይደርሳቸው? ኦኬ እነዚህ ይሄ ከእንደዚህ አይነት አይደለም። ዱ ኖት ሪፕላይ የሚል ኢሜሎች የሚመጡት ከሲስተም ናቸው። ሲስተም ነው አውቶማቲካሊ ሪፕላይ የሚያደርገው ሰው ሳይሆን ሲስተም ነው። የሆነ ነገር እንትን ሲባል خلاص ታስክ ኢዝ ደን ወይም ደግሞ የሆነ ስራ ካለ አንድ ለሶስት ሜል ስራ ነገር ከሆነ ለምሳሌ አንድ ሰው ሐላፍ የሆነ ስራ የሚሰራው ነገር ይችላል ያንን ስራ ጨርሻለሁ ብሎ ሲዘጋ ክሎዝ ያደርገው ኦኬ ሲስተም ራሱ ያ ስራ መሰራቱን ሰርቻለሁ ብሎ ከዘጋው አውቶማቲካሊ ይመለሳል። خلاص this task is done ምናምን ነገር ግን ሲመጣ ከላይ do not reply ነው ወይ ደግሞ አውቶማቲክ ኢንጂኑ ራሱ ማሽኑ ይመልስልን ኬዝ ነው የሚሆነው። ግልጽ ነው? so ከኢንጂን ጋር የተገናኘ እንጂ የፕሪቪሌጅ ጉዳይ አይደለም። የፕሪቪሌጅ ጉዳይ አይደለም። እና do not reply automatic automatic replies ማለት ነው። ግልጽ ነው? ና ጀዛከላ ኸይር። ኦኬ ብራራሽ ሌላም ኦፕሽን ሊኖረው ይችላል ግን አንዱና ፖፑላሩ እኔ ማቆ ይሄ ነው። ኦኬ እሺ ዘይባኑር ጥያቄ ነው ወላ? ሰላም አለይኩም ወራህመቱላሂ ወበረካቱ። አለይኩም ሰላም ወራህመቱላሂ። ከበደ ጥያቄ እንዳት ማንኛውም ሶሪ አይ እሱኑ በተመለከተ ነው እኔም ጠይቀ ነበረው ማለት አሁን ሉላ እንዳለችው ለምሳሌ እነሱ እኛ መመለስ ማለት መልሱን ስለላኩልን መልሱን ከኛ ስለማይፈልጉ ነው እንደዛ የሚደረገው ወይስ እንዴት ነው? ቢኮዝ አንዳንድ ጊዜ እኔ ራሴ አሁን እንደዚህ አይነት ኢሜል ይመጣልኛ መልስ ለመስጠት ስፈልግ ዱነት ሪፕላይ ይላል። ስለዚህ እንደ አዲስ ኢሜሉን ገብቼ ነው ለብቻ ከፍቼ ኢሜሉን ሪፕላይ ማድረግ ያለብኝ እዛ ላይ አታድርጉ ካለ ወይስ እንዴት ነው? እሱ ነገር ትንሽ እኔም እንትን ብሎኛል። ኦኬ ከላይ ኢንጂን ነው። ኢንጂን ማለት ሲስተም ራሱ ይመልሰው ያንን አብዛኛው ጊዜ ማለት ነው። ዱኖት ሪፕላይ ለዚህ ኢሜል ሪፕላይ አታድርግ ብሎ የሚመጣ ከሆነ ሜሴጅ ላይ ሰብጀክቱ አንቺ ሪፕላይ ብታደርጊ አንደኛ ሪጀክት ሊደረግ ይችላል። ሪጀክት ባይደረግ እንኳን ያን የሰላከው ሪፕላይ የተደረገውን ኢሜል ማንንም የሚያየው የለም። ኢንጂን ነው ሮቦት ነው የሚያናግርሽ እንጂ ሰው አይደለም። ከተሽ ኦኬ ለዛ ነው። ግን ከዛ በፊት ብዙ እንትን አለው ዱ ኖት ሪፕላይ ከመምጣቱ በፊት
የሆነ ቬሪፊኬሽን ሊሆን ይችላል ወይ ደግሞ የተጻጻፋቸው የተሰራ ስራ ሊኖር ይችላል። ለደስተን ፕሮሰስ የሆነ ፕሮሰስ ያለፈ ፕሮሰስ አለ። ተረዳ? ያ ካለቀ በኋላ ታስክ ኢዝ ደን በቃ ያ ስራው ታስቦ የነበረው ስራ አንድ ስፔሲፊክ የሆነ የተወሰነ ስራ ነው። ገባሽ? ለምሳሌ አንድ ኦንላይን ላይ የሆነ ነገር መግዛትና መሸጥ ሊሆን ይችላል። የሆነ ቴሌቪዥን እንበል ኦንላይን ላይ ገዛሽ ስትከፊ ምናምን ይላክልሻል እንደዚህ ምናምን ምናምን አለ። መጨረሻ ከፈልሽ እቃው ደረሰ ምናምን አንቺ ጋር መድረስ እርግጠኛ ሆነ ኮንፈርሜሽን አንቺ ጋር ይላክልሻል ደርሶሻል ተቀብያለሁ ምናምን ብለሽ ምን ታደርጋለሽ? መጨረሻ ላይ አው ደርሶኛል ቴንክ ዩ ብለሽ ስትልኪ ኦኬ እዛ ጋር የሚዘጋው ሷል ታስኩን ሜቢ አይሰ የተቀመጠ ነው ይችላል ፐርቼዚንግ ዲፓርትመንት ይችላል ኸላስ ኦሬዲ እቃው ደርሷል ሲል ክሎዝ ታስኩን ክሎዝ በሚልበት ሰዓት ሲስተሙ አውቶማቲካሊ ሴት ከተደረገበት ድኖት ሪፕላይ ይልልሻል ቢሴ የሆነ ነገር ያመጣልሽ ይችላል። እንደዛ ነው እንጂ ከሰው ጋራ የተገናኘ ነገር አይደለም። ወይም ደግሞ እናንተ በትልኩት ኢሜል ኮፒ አድርገሻችን እንደ አዲስ መላክ አለብሽ ነው እንደዛ አይደለም። አዲስ ታስክ ዳስ ነው እንደ አዲስ ነው እንት መጀመር ያለበት ነው። እኔ እንዳንዳንድ የሚወስድ ደግሞ አውቀው እነሱ እንዳንመልስላቸው የሚያደርጉት ነበር የሚመስለኝና ጀዛክላ ሃይላውን ግልጽ ሆነልኝ። ኦኬ ታንክ ዩ ቨሪ ማች። ኦኬ ወካ ያለን ደቂቃ 5 ደቂቃ ነው። ስለዚህ ሪያት ያይ ካለ በዛ ማየት ይሻላል። አሁን አዲስ ትምህርት ዛሬ ላይ መግባት መጀመር አልችልም። ሌላ ታክት ያቀል አላጠየቁ። እሺ ተማም። እሺ ኢብራሂም ለሶስተኛ ጊዜ የመጣ ነው። ከዛ በፊት ሰው ካለ ሌላ አድል ሰጣለሁ። ትቆየኝ ኢብራሂም መስመር ላይ እሺ ኢብራሂም ማይክ ماشي السلام عليكم يا هو ጥያቄ ደግሞ ከፕሪንት ላይ ነው ماشي ያው ዶክመንቶቹን በሙሉ ላይ ፕሪንት ያደርኩ እንደምጠቀም ታካለ ማሻአላ ገና አሁን ፕሪንት ገዝቼ ነበር ፕሮግራም በሲዲ ነው ፕሮግራም ማደርገው ወይስ እንዴት ነው ገጠምኩት በሰነ ስርዓቱ ግን ፕሪንት አላደርክ ብሎ ዝም ብሎ ተሽከርክሮ ወረቀቱ ብቻውን ይወጣል እሺ تعريف الطابعه በጣም ዘይ ኢብራሂም በጣም ፈጠቀ ምንድነው ስፒድ እንትናልክ ያልከኝ ነው እኮ በጣም ዘገየህ ባክ ፈጣን ነገር ይመስላል። ለማንኛውም تعريف الطابعه ወይም ደግሞ ፕሪንተርን ማስተዋወቅ አንዱን የቻለ አንድ ቻለ እንትን ነው ኢንሻአላህ በቅርብ this week ቢዝኒላ አለኝ የኢቭን አንድ ፕሪንተር አሳ አዲስ ፕሪንተር ለማስተዋወቅ ትብዬ ያው ዛይ ነገር ያልኩኝ ብያለሁ። በቅርብ ሻላ ትብዬ ቪዲዮውን አንድ አዘጋጅ ይችላልካለሁ። በዛ መሰረት ያቺን ተካተደ በጠኛ ነኝ በትክክል እንደፈለከው ፕሪንት አደርጋለህ ኢንሻአላህ። ስለዚህ አንድ ሌክቸር ያስፈልጋል እንዴት አድርገን አንድ ፕሪንተር ማስተዋወቅ እንዳለብን ሚል እንትላለሁ። በዛ መሰረት ላይ እንትላላችሁ ኢንሻአላህ። ሌላ ስለዚህ በቃ የዛሬውን ትምህርት በዚሁ እንዝጋውና ጥሩ እንትን ነበር። ያው ኔክስት ክላስ ላይ ኢንሻአላህ ተገናኘን በኖርማል እንትናችን እንቀጥላለን። አልተመለሰም ነው ወይስ ምንድነው? ኢብራሂም ከመዝጋት በፊት የመጨረሻ ደስ ስላለኝ ነው። ለምን ሁሌ መስማት ብቻ ሳይሆን ሁላችንም ልጅ በጥያቄ እየተሳተፈን የማይገባንንም ሆነ መረዳት የምንፈልገውን ነገር ልምድ እንድናረገው አንተም ከሰዓቱ ላይ ትንሽ ቀነስ አድርገን ቢሆን ከትምህርቱ ላይ ቢያንስ የተማርናቸውን እንኳን ተረድተናል አልተረዳንም እየገባን ጥያቄዎችን መልሶችንም ያልገባንን ብንጠይቅ ለጀማው ነው ይሄንን እንኳን። በጣም ጥሩ በጣም ጥሩ። ስለዚህ ስትረንት ሴንተር ዲሆነ ነው ስትረንት ሴንተር ዲሆነ። እሺ ተክል ነው ቀብራለሁ እንትን ላይ መጨረሻ ላይ በመሐልም ኢንተራክት ማድረግን ሞክራ እንደውም ባለፈው ራሱ ከጠየቄ ከነበረው ኮሜንት ላይ አንዱ ቫልዩብል የሆነ ኮሜንት ምንድነው? አሳታፊነቱ ሁሉንም ቢያሳትፍ የተወሰኑ ተማሪዎችን ብቻ አይሆን ከላይ ከዚህ ሳይሆን ከላይ እስከ ታች የግድ መጠየቅ መቻለበት ሁሉም ይሳተፍ የሚል ነገር ደርሶኛል። ያን ኢንሻአላህ ትምህርቶቹን አጥር ያደረግን ቢያንስ ስፔሲፊክ ወይም ደግሞ ፎከስ እናደርግበት ሚንስ
ወደፊት አብረን እናዘጋጃለን። ሰላም ዳመታችሁ እና መሰግናለን። ኢንሻአላህ ያው እንደባለፈው ተባለው የቻፕተር 1 ቴስት ምዕራፍ 1 ቴስት ከክለሳውን እንትን ብሎ በቀር እንትን ላለን። ስለዚህ ሁላችንም ተሰራታችንን ገምግመውና እንዳድስ እንላለን። ደህና ደሩ፣ ደህና ዋሉ፣ ደህና ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። አዲስ ምራፍ ነው ወይስ የነበረውን ነው? እንደገና ይጀምርከው? አዎ አይቻለሁ። ዌልካም ብያለሁ መጀመሪያ ራስ ሳይሽ። ታንክ ዩ። ረጅም ጊዜ ነው ቆይተሽ መጣሽው። አንይሃው ያ ሶፋ አዲስ አልጀመረም። ሪቪዥን ነው ያደረግነው። ለሁለት ሳምንት ሪቪዥን ብለን ነበረ። በተለይ አዲስ ተማሪዎችን እንትን ባደረገ መንገድ ነበር። ኢንሻአላህ ሁለት ሳምንታችንን ጨርሰናል። ስለዚህ ቀጣይ ጀምሮ ኔክስት ጀምሮ ኖርማል በትምህርታችን እንቀጥላለን ማለት ነው። ባለፈው ካቆምንበት ማለት ነው። አዎ ካቆምንበት። እሺ እሺ። ስለዚህ የካቆምንም አዲስ ተማሪዎችም ያካትታል ማለት ነው። ስለዚህ ሁላችንም እንሳተፋለን። ደህና ሆነ። እሺ እሺ። ጀዛከላህ ኸይር በቅ ምንጾ ነበር።